The Voice of America. የቀድሞው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትርና አምባሳደርም ሆነው ያገለገሉት ሄርማን ኮሃን ባለፈው ሳምንት ውስጥ በትዊተር ባወጡት ሐሳብ ለህዝባዊ ወያነ ሓርነት ትግራይ ህወሓት መሪዎች ምክር አዘል መልእክት አስተላልፈዋል። አምባሳደር ኮሃን በዚሁ ትዊታቸው ያሰፈሯቸው ቃላት ሲተረጎሙ ህግና ስርዓት ሙሉ በሙሉ ከመፈራረሳቸው በፊት የዩናይትድ ስቴትስ መንግስት ሁሉንም ወገኖች የሚያሳትፍ ጉባኤ አዘጋጅቶ አዲስ ዲሞክራሲያዊ ስርዓት እንዲዘረጋ ይሸመግል ዘንድ ለመጠየቅ የህወሓት አመራር በጥብቅ ሊያስብበት ይገባል ይላሉ። ይህንን መልእክታቸው መነሻ በማድረግ ሰሎሞን አባተ ወደ አምባሳደር ኮሃን ደውሎ አነጋግሯቸዋል። አምባሳደር ሄርማን ኮሃን በአውሮፓ የዘመን አቆጣጠር ከ1989 ዓ.ም እስከ 1993 ባሉት የ41ኛው የዩናይትድ ስቴትስ ፕሬዚደንት ጆርጅ ኸርበርት ዋከር ቡሽ አስተዳደር ነው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ሆነው ያገለገሉት። ከዚያ ቀደም ባሉ ዓመታትም በጋምቢያና በሴኔጋል የአሜሪካ አምባሳደር ነበሩ። በውጭ ጉዳይ መስሪያ ቤቱ የቅኝትና ምርምር ዋና ምክትል ረዳት ሚኒስትርም ሆነዋል። ከ1987 እስከ 1989 ዓመተ ምህረት በዩናይትድ ስቴትስ የብሔራዊ ጸጥታ ምክር ቤት የፕሬዚደንት ሮናልድ ሬጋን ልዩ ረዳትና በምክር ቤቱ የአፍሪካ ጉዳዮች ከፍተኛ ዳይሬክተር ሆነው ሰርተዋል። በጆንስ ሃፕኪንስ ዩኒቨርሲቲም ፕሮፌሶሪያል ሌክቸረር ሆነው በከፍተኛ የዓለም አቀፍ ጥናቶች ትምህርት ቤት ለ12 ዓመታት አስተምረዋል። ተመራማሪዎችና ፕሮፌሰሮችን አብቅተዋል። ሄርማን ኮሃን ዛሬም በብዙ ዓለም አቀፍ ሥራዎች ላይ ተሰማርተው ይገኛሉ። ሚስተር ኮሃን የደርግ መንግሥት በመሐል ሀገርና ኤርትራም ውስጥ ገብቶባቸው የነበሩ ግዙፍ ጦርነቶች እንዲያበቁ በአንድ በኩል በኢህአደግና በደርግ በሌላ ግንባር ደግሞ በደርግና በሕዝባዊ ግንባር ሐርነት ኤርትራ መካከል የነበሩ ሽምግልናዎችና ድርድሮችን የመሩ ሰው ናቸው። በመሆኑም ሚስተር ኮሃን የኢትዮጵያ ሕዝብ በደርግ ሥርዓት ላይ የነበረውን መከፋት ያህል አሁን ኢትዮጵያ ውስጥ ሥልጣን ላይ ላለው መንግሥት ፓርቲ እንደ አማጭ ወይም አዋላጅ ተደርገው በብዙዎች ዘንድ የሚታዩና ይህንኑም ብዙዎች በአደባባይ የሚናገሩላቸው ሰው ናቸው። ዛሬ ታዲያ ያ ታሪክ ከተፈጸመ ከ26 ዓመታት በኋላ ሚስተር ኮሃን ይድረስ ለህወሓት መሪዎች ብለው ትዊት ሲያደርጉ ምን ታይቷቸው ይሆን? ደግሞስ ሕግና ሥርዓት ጨርሶ ከመፈራረሳቸው በፊት ሲሉ ጣልቃ ገብነትን መማጸናቸው ምን ማለታቸው ይሆን? ሕግና ሥርዓት በኢትዮጵያ እየፈረሱ ናቸው ማለቶ ነው? ሚስተር አምባሳደር መልእክታቸውን ባወጡበት ቀን የመጀመሪያው ጥያቄ ነበር። Well, I'm listening to the US embassy which made an announcement today that they're very troubled by the fact that there is so much use of lethal force against civilians. በሲቪሎች ላይ ገዳይ የሆነ የበዛ ኃይል መዋሉ ያስጨነቀው መሆኑን የዩናይትድ ስቴትስ ኤምባሲ ዛሬ ያወጣውን መግለጫ አዳምጫለሁ። እናም ከኢትዮጵያ መንግስት ጋር ወዳጅ የሆነችው ዩናይትድ ስቴትስ ኤምባሲዋ እንዲህ አይነቱን መግለጫ አውጥቶ ሲሰማ አንዳች የሁኔታዎች ከቁጥጥር ውጪ የመሆን ስሜት ይፈጥርብኛል። ማዕከላዊ መንግስት በተለያዩ ክልሎች ላይ ያለውን የቁጥጥር አቅም ያጣ እንደሆነ ይሰማኛል። የክልሎቹ መሪዎች ፕሬዝዳንቶች ነው የሚሏቸው ከእንግዲህ ለማዕከሉ አንታዘዝም እያሉ ነው። ስለዚህ በጣም አደገኛ የሆነ የመበታተን አዝማሚያ አጠቃላይ ስሜት ተፈጥሯል። በቀደመው የመንግስቱ አገዛዝ ዘመንም የሆነው ይሄው ነበር። የዩናይትድ ስቴትስ መንግስት በመላው የኢትዮጵያ ሕዝብ የሚታመን በመሆኑ ልክ በ1983 ዓመተ ምህረት እንዳደረገ ሁሉ ገብቶ እንዲያሸማግል ቢጠየቅ ጥሩ ነው የሚል ሐሳብ አለኝ። አምባሳደር ኮሃን በመልእክቶ ውስጥ ሁሉም ወገኖች ሲሉ ምን ማለት ነው? Well, all parties, you know, there's a tendency to have parties in Ethiopia that seem to represent ethnic groups. I don't think that's healthy. But I think there are all sorts of organizations. ሁሉንም ወገኖች ማለት ነው። ኢትዮጵያ ውስጥ የጎሳ ቡድኖችን የሚወከሉ ፓርቲዎች አሉ። በርግጥ ያ ጤነኛ ነው ብዬ አላስብም። ይሁን እንጂ ሌሎችም የተለያዩ ድርጅቶች አሉ። ወጣቶች፣ የተለያዩ የሲቪክ ማህበረሰብ ቡድኖች። እናም ሁሉም ወገኖች ስል የፖለቲካ ፓርቲዎች ማለት አይደለም።
ሁሉም ባለድርሻዎች ማለቴ ነው። እና እነማን ናቸው ይላሉ ባለድርሻዎቹ? Well, I'm not that familiar with things now because I haven't followed it extremely closely, but I think you do have youth groups. አሁን ያለው ሁኔታ ብዙ አላውቅም፣ ምክንያቱም እጅግ ጠለቅ ብዬ እየተከታተልኩ አይደለም። ይሁን እንጂ የወጣቶች ቡድኖች አሉ፣ የሴቶች ቡድኖች አሉ፣ መገናኛ ብዙሃን አሉ። መገናኛ ብዙሃን የበረታ አፈና የተጣለባቸው ናቸው፣ እናም መሳተፍ አለባቸው ብዬ አስባለሁ። የፖለቲካ ፓርቲዎች አሉ። ገዢው የፖለቲካ ፓርቲ የፓርላማውን መቀመጫዎች ሙሉ በሙሉ እንደያዘ አውቃለሁ። ይሁን እንጂ ፓርላማው ውስጥ ለመግባት የፈለጉ ሌሎችም ነበሩ፣ አሁንም አሉ። እነርሱም መጠራት አለባቸው። የጦር ኃይሉ አለ፣ የመንግስት ሰራተኞች አሉ። ሁሉም መሳተፍ አለባቸው ብዬ አስባለሁ። አምባሳደር፣ በአሁኑ ጊዜ ኢትዮጵያ ውስጥ ያለውን ሁኔታ ጠልቀው ካልተከታተሉ ይህንን የትዊተር መልእክት ለማውጣት የገፋው ምንድን ነው? ለመሆኑ በዚያች ሀገር ጉዳይ ስለ ምን እርስዎ እንዲህ ይጨነቃሉ? Well, I follow the statements of the US government. I think I can trust that. And when they start talking about civil unrest, አየህ፣ የዩናይትድ ስቴትስ መንግስት የሚያወጣቸው መግለጫዎች እከታተላለሁ። ያንን ማመን የምችል ይመስለኛል። በሰው መካከል መረጋጋት እንደሌለና መንግስቱ ኃይል እየተጠቀመ መሆኑን መናገር ሲጀምሩ ያ ያሳስበኛል። የአሜሪካ መንግስትም ቢሆን አንዳች የከበደ ነገር ከሌለ እንዲያ አይልም። አሁን በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር የሆኑት አምባሳደር ያማሞቶ በአንድ ወቅት በኢትዮጵያ አምባሳደር እንደነበሩ አውቃለሁ። እርሳቸው ሀገሪቱን በደንብ ያውቋታል። ስለዚህ የዩናይትድ ስቴትስ መንግስት ስለ ኢትዮጵያ መጨነቅ ሲጀምር እኔም መጨነቅ ጀምራለሁ። እርሶ ከ26 ዓመታት በፊት የአሁኑ መንግስት ገና ወደ ስልጣን ሳይዘልቅ አደራዳሪ ነበሩ። ለመሆኑ ሁኔታዎች ወደ እንደዚህ አይነት አቅጣጫ እንደሚያመሩ አስበው ያውቃሉ? No, unfortunately, maybe I wasn't thinking deeply enough, especially about Ethiopian culture and traditions, but አላውቅም። ምናልባት በበቂ ሁኔታ ጠልቄ አላሰብኩ ይሆናል፣ በተለይ ከኢትዮጵያ ባህልና ልማዶች አኳያ። ይሁን እንጂ በግንቦት 1983 ዓመተ ምህረት ለንደን ላይ ከተጠራው ስብሰባ በኋላ በሰኔ 1983 ዓመተ ምህረት አዲስ አበባ ላይ በተካሄደው ብዙና የተለያዩ ቡድኖች የተሰባሰቡበት ጉባኤ ላይ ዲሞክራሲያዊ ስርዓት እንደሚመሰረት፣ አዲስ ህገ መንግስት እንደሚጻፍና ሌሎችም መሰል ሁኔታዎች እንደሚፈጠሩ የጋራ ስምምነት ላይ ተደርሶ ነበር። በዚያ ስብሰባ ላይ እኔም በታዛቢነት ተገኝቼ ነበር። ስለ መጪው ጊዜም ተስፋ አሳድረውብኝ ነበር። በሚያሳዝን ሁኔታ ግን ነገሮች እንደዚያ አልሆኑም። አገዛዙ እጅግ አምባገነን፣ በጣም ጨቋኝ ወይም አፋኝ አገዛዝ ሆነ። በጣም ይቆጨኛል፣ በጣም ይቆጨኛል። መጀመሪያ ላይ ተስፋ ነበር። ይቆጨኛል ሲሉ ምን ማለቱ ይሆን? ጥቂት ፈታ ያደርጉልኝ ይሆን? Well, I regret that the power was concentrated in the hands of one small group when it should have been it was a great opportunity to establish a real democracy there. ስልጣኑ በአንድ አናሳ ቡድን እጅ ውስጥ ተጠቃሎ መግባቱ ያሳዝነኛል። እዚያ እውነተኛ ዲሞክራሲን ለማስፈን ታላቅ እድል ነበር። በተለይ እንደዚያ ጨቋኝ ከነበረው የመንግስቱ አገዛዝ በኋላ የተፈጠረው ታላቅ አጋጣሚ ነበር። ብዙ ድጋፍም ነበረው። ይሁን እንጂ ስልጣኑን በወታደራዊ ኃይል የተቆጣጠሩት ሰዎች የወሰኑት ሌላ ሆነ። የምጣኔ ሀብት ስልጣንም የፖለቲካ ስልጣንም የማያጋራ የአናሳዎችን አገዛዝ ለማስፈን ወሰኑ። ባለፉት 26 ዓመታት ከጠቅላይ ሚኒስትር መለስ ዜናዊ አንስቶ በየደረጃው ያሉ ባለስልጣናትን ለማነጋገር እድል አግኝተው ያውቃሉ? አምባሳደር ኮሆን። I had conversations with Prime Minister Meles Zenawi on a lot of different subjects. I left the US government after 1990. ከጠቅላይ ሚኒስትር መለስ ዜናዊ ጋር በብዙ የተለያዩ ጉዳዮች ላይ ተነጋግሬያለሁ። ከዩናይትድ ስቴትስ መንግስት ስራ የለቀቅኩት እንደ አውሮፓ ዘመን አቆጣጠር በ1994 ዓመተ ምህረት ነው። አሁን የምሰራው ከዓለም ባንክ ጋር ሲሆን በአፍሪካ ውስጥ መልካም አስተዳደርን እያበረታታው እገኛለሁ። በቅርቡ የተቀላቀልኩበትን አዲስ መርሃ ግብር ነው የጀመሩት። እናም ከመለስ ዜናዊ ጋር ለመነጋገር እድል አግኝቻለሁ። ከሌሎቹ የመንግስቱ ከፍተኛ ባለስልጣናት ጋር አልተነጋገርኩም። ቀድሞ የውጭ ጉዳይ ሚኒስትር ከነበሩት አሁን በቻይና የኢትዮጵያ አምባሳደር ስዩም መስፍን ጋርም የተገናኘው ይመስለኛል። እናም ብዙ ጉዳዮችን አንስተን ተነጋግረናል። ነገር ግን
ብዙም ጫና አይፈጠርኩ አይመስለኝም። ለጠቅላይ ሚኒስትሩና ለውጭ ጉዳይ ሚኒስትሩ ስጋቶችዎን በግልጽ አንስተውላቸዋል? Yes, quite openly, right. አዎ፣ በግልጽ ትክክል። ምን ምን ጉዳዮችን አንስታችሁ ተወያያችሁ? Well, I said that there was no sharing of economic or political power. And that they were such a small group, I said that was very unlikely. በአብዛኛው የኢኮኖሚም ሆነ የፖለቲካ ስልጣን ማጋራት ያለመኖሩን ነው የተናገርኩት። በአንድ አነስተኛ ቡድን መያዛቸው ጤናማ አለመሆኑን ነግሬያቸዋለሁ። እንዲህ አይነቱ አያያዝ እንደማያዝልቅ፣ ሩቅ ሊሄድ እንደማይችል ነግሬያቸዋለሁ። ላለመዝለቁ ወይም ሩቅ የሚያስኬድ ስላለመሆኑ ደግሞ ማስረጃውን አሁን እያየሁት ነው። ፕሬዚደንት ኦባማ ስለ እርሶ መልካም አመለካከት አላቸው። እንዲያውም ስለ እርሶ በጎ ቃላትን የተናገሩበት ጊዜም አለ። ኢትዮጵያ ውስጥ ስላለው ሁኔታ ከዩናይትድ ስቴትስ ባለስልጣናት ጋር የተነጋገሩበት ጊዜ አለ? የነገሮችን አካሄድ አስመልክቶ? No, I didn't have much dialogue with the US government about Ethiopia. I was really concerned about some crisis situations there which were much. የለም፣ ስለ ኢትዮጵያ ከዩናይትድ ስቴትስ ባለስልጣናት ጋር እንዲህ አይነት ውይይቶችን አላደረኩም። አንዳንድ ይበልጥ የከፋ የቀውስ ሁኔታዎች ያስጨንቁኝ ነበርና ስለ ኢትዮጵያ ብዙም አልተነጋገርኩም። ሶማሊያ ውስጥ ያለውን ችግር ከ2005 ዓመተ ምህረት አንስቶ ማለት ይቻላል በአውሮፓ የዘመን አቆጣጠር ነው አልሻባብ ሶማሊያ ውስጥ የደቀነውን ችግር የዩናይትድ ስቴትስ መንግስት ኢትዮጵያ ውስጥ ካለው የውስጧ ችግር ይልቅ ከፍ ያለ ትኩረት ሰጥቶት ሲከታተለው ቆይቷል። ዩናይትድ ስቴትስ የማደራደሪያ መድረክ እንድትከፍት የህወሓት አመራር እንዲጠይቅ መክረዋል አምባሳደር ሀርማን ኮሆን። ለምን ህወሓትን ነጥለው አነሱ? Well, they are the ones who control the power, the political power, and they are behind the use of lethal force. ስልጣኑን የያዙት እነርሱ ናቸው። የፖለቲካውን ስልጣን የያዙትና አሁን እየተካሄደ ካለው ግድያ ጀርባ ያሉትም እነርሱው ናቸው። በዚያ ላይ ኢኮኖሚውንም የተቆጣጠሩት እነርሱ ናቸው። ብሔራዊ እርቅ እንዲፈጠር የመጀመሪያውን ጥሪ ማድረግም ያለባቸው እነርሱ ናቸው። እነርሱ ካላደረጉት መቼም አይሆንም። እና አሁን ሀገሪቱ ውስጥ ለሚታየው ሁኔታ ሁሉ ሙሉ በሙሉ ተጠያቂው የህወሓት አመራር ነው የሚል ሐሳብ ነው ያለው አምባሳደር ኮሆን? Yes, absolutely. አዎ፣ በትክክል። የአሜሪካ መንግስት የንግግሮቹን መድረኮች እንዲያመቻች የህወሓት አመራር እንዲጠይቅ መክረዋል። የተገላቢጦሹ ሳይሆንም ስለምን እርሶ ይህንኑ ምክር ሁኔታዎች የባሰ ከመበላሸታቸው በፊት የአሜሪካ መንግስት ተነሳሽነቱን እንዲወስድ አይለግሱም? Well, I am currently advising them to do that. አሁን ያንን እንዲያደርጉ እያሳሰብኩ ነው። በምን መንገድ ነው ያንን እያደረጉ ያሉት አምባሳደር? Well, I talk to them regularly. I'm a good friend of በተከታታይ አነጋግራቸዋለሁ። የአምባሳደር ያማሞቶ ጥሩ ጓደኛም ነኝ። እናም በየጊዜው እንነጋገራለን። እና ዩናይትድ ስቴትስ ይህንን ተነሳሽነት የምትወስድ ይመስልዎታል? It's not impossible. They might do that. የማይቻል ነገር አይደለም። ሊያደርጉት ይችላሉ። የሚሰራ ፍሬ የሚኖረው ይመስልዎታል? Well, the US is not indispensable as a mediator. There are other possibilities. You have the United Nations. ዩናይትድ ስቴትስ እንደ አደራዳሪ መተኪያ የሌላት አይደለችም። ሌሎችም አማራጮች አሉ። የተባበሩት መንግስታት ድርጅት አለ። ይሁን እንጂ የኢትዮጵያን ታሪክና ወደ ሁለተኛው የዓለም ጦርነት ጊዜ ዘልቆ የሚሄደውን ከዩናይትድ ስቴትስ ጋር ያላትን ግንኙነት ግምት ውስጥ ካስገባን የዩናይትድ ስቴትስ ጣልቃ መግባት አሳማኝ ይሆናል። ዩናይትድ ስቴትስ በኢትዮጵያ ላይ ምን አቅም አላት ብለው ያስባሉ? Well, they don't have much leverage. The US provides military support. The US provides በርግጥ ብዙም አቅም የላትም። ዩናይትድ ስቴትስ ወታደራዊ ድጋፍ ትሰጣለች። ዩናይትድ ስቴትስ ለረሃብ ማስወገጃ እርዳታ ትሰጣለች። ሰባዊ ልገሳ ታደርጋለች። ዩናይትድ ስቴትስ ጨርሶ የማታደርገው አንድ ነገር ቢኖር አስፈላጊ ሆኖ በተገኘ ጊዜ ሰባዊ እርዳታን መከልከልን ነው። ስለዚህ ዩናይትድ ስቴትስ ብዙ አቅም አላት ብዬ አላስብም። በጥሩ ወዳጆች መካከል ሊኖር የሚችል የሞራል ግፊት ብቻ ነው የሚኖራት። Leverage is just a moral leverage between good friends. ቻይናውያኑስ በእንዲህ አይነት ሁኔታ ውስጥ ሊያደርጉ የሚችሉት ነገር ያለ ይመስልዎታል? Well, the Chinese have a major presence, but they don't get involved with internal affairs in Africa. በርግጥ የቻይናውኑ እጅ ኢትዮጵያ ውስጥ በጉልህ አለ። ሆኖም ግን እነሱ አፍሪካ ውስጥ በሀገሮች የውስጥ ጉዳዮች ጣልቃ አይገቡም። ቻይና ዚምባብዌ ውስጥ በቅርቡ ሙጋቤ ሲወገዱ ጣልቃ ገብታ ሊሆን ይችላል። በአጠቃላይ ግን ከሀገሮች ፖለቲካ ጉዳዮች መራቅን ነው የሚመርጡት። ስራቸውን ያከናውናሉ፣ መዋለ ንዋያቸው ላይ ያተኩራሉ፣ ይነግዳሉ።
ፖለቲካ ውስጥ አይገቡም። የቀድሞው ፕሬዚደንት ኦባማ ፕሬዚደንት ሳሉ ወደ ኢትዮጵያ ሄደው በነበረ ጊዜ የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ ነው ብለው በመናገራቸው ብዙ የፖለቲካ ተንታኞች፣ አክቲቪስቶች፣ ፖለቲከኞች በተለይ ተቃዋሚዎች በብዙ አዝነውባቸዋል። እርስዎ ምን ያስባሉ? Well, President Obama is a very sincere person and I believe he must have been briefed. አየህ፣ ፕሬዚዳንት ኦባማ በጣም ግልጽ ሰው ናቸው። እንደሚመስለኝ መግለጫ የሰጧቸው ሰዎች እውነት ያልሆነ ነገር ነግረዋቸዋል። ምክንያቱም የተናገሩት ነገር ጨርሶ እውነት አይደለም። ፓርላማ 100% በአንድ ፓርቲ አባላት ሊያዝ አይችልም። እንዲህ አይነቱ ነገር ዲሞክራሲያዊ ሊሆንም አይችልም። ስለዚህ አንድም የተሳሳተ መረጃ ሰጥተዋቸዋል አሊያም ተሳስተዋል። እርሶ ይህንን ሐሳቡን አምባሳደር ኮህን በማንኛውም መንገድም ይሁን ዘዴ ለፕሬዚደንቱ አሳውቀዋል ወይም እንዲደርሳቸው አድርገዋል? Well, I spoke to State Department people about that. They acknowledged. በወቅቱ ከውጭ ጉዳይ መስሪያ ቤት ሰዎች ጋር ተነጋግሬ ነበር። ያ ስህተት እንደነበረ ተቀብለዋል። ፕሬዚደንቱ ግን ተሳስቻለሁም አላሉም፣ ይቅርታም አልጠየቁም። Not to my knowledge. እኔ እስከማውቀው አላደረጉም። ሁኔታዎች ወደ ቀና መንገድ እንዲገቡ ለማድረግ የኢትዮጵያ መንግስት አጋሮቹ ሊያደርጓቸው የሚገቡ ናቸው የሚሏቸው ሐሳቦች አሉ? Well, I think Ethiopia has a great future. It has wonderful resources. It has a great enterprising people. እኔ እንደሚመስለኝ ኢትዮጵያ ሰፊ ተስፋ ያላት ሀገር ነች። ድንቅ ሀብቶች አሏት። ድንቅ የሆነ ታላቅ ህዝብ አላት። ስለዚህ ብሔራዊ እርቅ ከተፈጠረ፣ ኢንቨስትመንቶች ገብተው ከፈሰሱባት፣ የሥራ ዕድሎች ይበዛሉ። ብሩህ መጻኢ ተስፋም ይኖራታል። አሁን ያለው ሁኔታ ከቀጠለና እየባሰበት የሚሄድ ከሆነ ግን አዳዲስ ኢንቨስትመንቶች አይገቡም፣ ሥራ ማጣቱም እየበዛ ይሄዳል። ቁስቁልናና ተስፋ መቁረጥም ይሰፋል። ስለዚህ ትክክለኛውን ነገር ለማድረግ አሁን ትክክለኛው ጊዜ ይመስለኛል። ብሔራዊ እርቅ መውረድ አለ። ሚስተር ሄርማን ኮህን የዩናይትድ ስቴትስ የቀድሞ አምባሳደር እና ረዳት ሚኒስትር፣ ለጊዜው በጣም አመሰግናለሁ። ኦኬ፣ ዩ ቨሪ ዌልከም። ጉድ ላክ ቱ ኢትዮጵያ። ለኢትዮጵያም መልካም እድል እመኛለሁ።